መዝናኛ ባገራችን ወርሃጥር እህል ጎተራ ገብቶ ሰርግና ምላሽ የሚሆንበት ወር ነው። በዛሬው የመዝናኛ ዝግጅታችን ጋብቻ በተለይ ደግሞ ተንበርክኮ ለጋብቻ ስለመጠየቅ የሚያጫውቱን እንግዶች ይዘን ቀርበናል። ዝግጅቱን አጠናቅሬ ማቀርብላችሁ ዮሐንስ ገብረ እግዚአብሔር ነኝ። መልካም ቆይታ። አሁን አሁን ለጋብቻ በተለያዩ ስታዲየሞች ፊልም ቤቶች ወይም ደግሞ በመስቀል አደባባይ ጭምር መንገድ ተዘግቶ ለጋብቻ የሚተጫጩበት ሁኔታ እየተስተዋለ ነው። በተለይ ታዋቂ ሰዎች በርካታ ህዝብ በተሰበሰበበት አካባቢ መንገድ ተዘግቶ ጭምር ተንበርክከው ለጋብቻ መጠየቅ እየተለመደ ይገኛል። በዚህ ጉዳይ ላይ የሚያጠነጥን ዝግጅት ነው ዛሬ የምናቀርብላችሁ። ጋዜጠኛዋ ሲሆን አራጌ ለበርካታ አመታት ማህበራዊ ጉዳዮች ላይ በአዘጋጅነት ይታወቃል። አሁንም በአሃዱ ኤፍኤም ራዲዮ በጋዜጠኝነት ሙያው እያገለገለ ይገኛል። ስለ ተንበርክኮ ለጋብቻ መጠየቅ አነጋግረናል። ቃለ መጠይቁ የተካሄደው በጥምቀት በዓል ነበርና እንዴት ነው ሎሚ ስወረወርክ በሚል ማማሻ ጥያቄ ነበር ወጋችን የጀመርነው። ከንዴዛ ለምጥልበት አጥቼ ማን ይቀበለኝ? አይፎን አተወረወርም ይሄ የመኪና ቁልፍ በሚወረወርበት ሰዓት ዛሬም እንደተናንት ሎሚ ተወረወራል ይያሉ በቃ። ተንበርክኮ ለጋብቻ መጠየቅ ነባር ባህላችን ባይሆንም ሰርግ የሚያስቀር ከሆነ ወጪ ቆጣቢ ነው በማለት ሐሳቡን ቀጠለ ጋዜጠኛዋ ሲሆን፣ ይሄ እንደውም ቀላሉ ሐሳብ እኔ የምደግፈው ሐሳብ ነው። ጥሩ ነው እኔ ባይነኝ። ምክንያቱም ጥሩ ነው የምልበት ምክንያቶች የመጀመሪያው የሚሆነው ምን መሰለ? አንተና እሷ ናችሁ በትልቁ መፈቃቀዱ ላይ ሊኖር የሚገባው እና ከዛ ውጭ ደግሞ የምታባክነው ጊዜ፣ ጉልበት፣ ገንዘብ በርካታ ነገር አለ። እሱንም ያስቀርላል። ሌላው ደግሞ በመተጫጨት ጊዜ ይሁን በሰርግ ጊዜ ከምታወጣው ከኢኮኖሚ አንጻር ስታየው ሰው በተሰበሰበበት ቦታ ላይ ድንገት ሳታስበው ያን ነገር ማድረግህ አንደኛ ሳታስብ ሳትዘጋጅበት ውስጧ ያለውን ትክክለኛ ስሜት ለመረዳትና ለማወቅ እድሉን ይፈጥርልሃል። የሆነ ነገር ስትጠየቅ ብሎ አስቦም ይመልስልህና የሆነ ነገር ስትጠይቀው ቀጥታ ለጥያቄ ትክክለኛ መልስ ወዲያውኑ የሚሰጥ ሰው ልዩነቶች አላቸው። ማለት ከጀመረ እያሰበ ነው ማለት ነው። ቀጥታ ውስጡ ላይ ያለውን ነገር አውጥቶ ከሰጠህ ለእውነት የመቅረቡ ነገር በጣም የተጠጋ ነው የሚሆነው። ስለዚህ እንደዛ ባላሰበችበት ሰዓት ይሄን አይነት ድርጊት በምትፈጽምበት ወይም በምታደርግበት ሰዓት ትክክለኛ የሆነ የእሷን ስሜት ነው የምታገኘው እና ለኔ ይሄ ነገር የተሻለ ነው ላለው። ጋብቻ ክብር ነው። መተጫጨት ቤተሰብ ጋር ሽማግሌ ተልኮ ቤተሰብ የጠያቂው ማንነት አጣርቶ ይሁንታው የሚሰጥበት አቅም በፈቀደ መጠን ተደግሶ ሙሽሪት ከእናት ከአባቷ ቤት በክብር የምትሸኝበት ባህላችን በእንብርክክ እየተነጠቅን ነው ለሚለው ትችት ምላሽህ ምንድን ነው? አልነው ጋዜጠኛዋ ሲሆንን ሁላችንም ኢትዮጵያውያኖች ነን። በባህላችን ውስጥ አለ የነበረ ነገር ነው ግን ተነጠቅን የሚባለው ነገር ያን ሁሉ አሁን የዘረዘርካቸውን ሂደቶች አልፎ ትዳር ላይ ከተገባ በኋላ እኮ አመት ሁለት አመት ቆይቶ ይፈርሳል። ሶስት አራትም ልጅ ተወልዶ ይፈርሳል። ያኔ ተነጠቅን ብለው ሊያማርሩ ነው ወይም ደግሞ ተነጠቅን ብለው ሊከፉ ነው? ስለዚህ በትልቁ ምንድነው ህይወቱን የሚኖሩት እነኚህ ሰዎች ናቸው እና እኔ ባልወዳት እሷን እንደዚህ አይነት ነገር ውስጥ እንድትገባ ወይም እሷን ለኔ ለማድረግ አላስብም። ደብቷል። አንዳንዴ እንደዚህ ለቤተሰብ ክብር፣ ስም፣ ወግ ምናምን የምንላቸው ነገሮች በእርግጥ እንደ ማህበረሰብ ስታየው ብዙ ጊዜ እንደ ልጄ ሰርግህን ሳልበላ ልጄ ሰርግሽን ሳልበላ ይላሉ። ምክንያቱም ያው ማህበራዊ ህይወታችን በጣም የተሳሰረ ስለሆነ አንዱም ሲደር ሰርግ ነው እያለ ይጠራቸዋል። ሁሌ ሰው ሰርግ እንደበላ ሁሉ ኑር ሳላበላ አይነት አስተሳሰቦች አሉ። ያን ግን በዚህ ብቻ መጠበቅ የለብህም፣ በሌላም መንገድ ልትመልሰው ትችላለህ። እና ከክብር ጋር የምናያይዘው ነገር አሁንም እኔ ትንሽ ሰፋ አድርገን አለማሰባችን ነው ብዬ አስባለሁ። ምክንያቱም እንኳን ደስ አላችሁ ብለህ ከዛ በኋላ ነገ ከነገ ወዲያ እኔና እሷ ወልደን ከብደን ከኖርን እና የሆነ የምናስበው ነገር ላይ ከደረስን በኋላ እኮ ደግሰ ልታበላ ደግሰ ልጠራ የሆነ በተለያየ አይነት መንገድ ልታደርግ ትችላለህ። እና ቤተሰቦች የግድ
ሰርግ በሰርግ ነው የሚመለሰው ብለው ማሰብ የለባቸው። ይሄ አስተሳሰብ ይመስለኛል አሁን ብዙ ጊዜ ካንድ ቤት አይተ ከሆነ ታላቋ ሳታገባ እንዴት ታናሿ እንፈታለን ምናምን አይነት ሁሉ በዚህ ሁኔታ የተለያዩ ሰዎች ህይወት እየተበደለ የሚኖርበትን አጋጣሚም ለማየት ይችላልውና ይሄ አስተሳሰብ ከጥቅም ይልቅ ጉዳቱ ስለሚያመዝን በእኔ በኩል ልንለውጠው ይገባል የሚል ሐሳብ ነው ያለኝ። የህግ ባለሙያና ጠበቃ አቶ አበቡ አበበ ሌላው እንግዳችን ናቸው። ስለ ህጋዊ ጋብቻ በማብራራት ይጀምራሉ። በሶስት አይነት መልኩ ጋብቻ ህጋዊ ይሆናል እኛ ሀገር። የመጀመሪያው በመዘጋጃ ቤት ወይ በክብር መዝገብ ሹምፊት የምታረገው፣ ሁለተኛው በእምነት በተክሊል ሊሆን ይችላል በኒካ ሊሆን ይችላል የምታረገው፣ ሶስተኛው በባህል የምታደርገው ነው። ለምሳሌ በኦሮሞ ባህል፣ በትግሬ ባህል፣ በወላይታ ባህል ምናምን የምታደርጋቸው ህጋዊ ጋብቻዎች ተብለው ኮንሲደር ይደረጋሉ። ተንበርክኮ ለጋብቻ ማጨት ላይ ያላቸውን ሐሳቤ እንዲያጋሩን ጠየቅናቸው አቶ አበቡ አበበን። አሁን እንደ ባህል ባህላችን አይደለም ምናምን ነገር ይሄ ጉንጭ አልፋ እንትን ነው የሚሆንብኝ ኤቲካል አይደለም ባይነኝ ነኝ ስነ ምግባራዊ አይደለም ባይነኝ። ለምሳሌ ፕሮፖዝ ነው እያረክ ያለው አይደለ? እያቀድካት ነው ወይ እያጫሃት ነው አይደለ? ቀለበት ስትሰጣት ነው ኮምፕሊት ጋብቻ ነው አይደለም? አሁን እያቀድክ እስከሆነ ድረስ ወይንም እያጫሃት እስከሆነ ድረስ አደባባይ መሃል መስቀል አደባባይ ስንት አሮጊቶች ባሉበት በጣም በተጨናነቀ ሁኔታ ለንግስ የመጣ ሰው ባለበት እነሱን ሁሉ ደርድረህ መንበርከክህ የሆነች ፊልም ላይ አይተኸው ፊክሲቸስሊ የገባህን ነው ኢሚቴት እያደረክ ያለኸው ባይ ነኝ። እኔ ከዚህ ይልቅ የተሻለ ነው ብዬ የማምነው ምንድን ነው ትዳር መቼም የሁለት ሰዎች የበጣም ረጅም ጉዞና ሞት ለየሽ የሆነ ግንኙነት ነው ብዬ ነው ማምነው። ትዳር ስትፈልግ የምትገባበት ይቅርታ ጠይቀ የምትወጣበት ነው ብዬ አላምንም 100%። ስለዚህ ይህ ሲሆን ምንድን ነው የሚሆነው? ለምሳሌ ተንበርክከው ካገቡ 10 ሰዎች 10ሩንም ብትፈልጋቸው ምናልባት ሁለቱ ቀጥለው ላይሆን ይችላል። አንዳንዴ ካየህ ይሄ እንግዲህ ጥናት ቢያስፈልገውም ቅሉ እኔ ሃይላይትሊ የምታዘበውን ነው የምነግርህ። ፕሮፖዝ የምታደርገው መስጊድ ውስጥ ሊሆን ይችላል፣ ቤተክርስቲያን ውስጥ ሊሆን ይችላል፣ በተለያየ እምነት ቦታ ላይ ሊሆን ይችል ይሆናል። አንድ ቁጭ ብለህ አንድ ክፍል ቤት ውስጥ ሊሆን ይችላል፣ መንገድ ላይ ሊሆን ይችላል፣ ወይንም ጋንታ ሰራዊት አስቆመ ተንበርክከህም አርገኸው ሊሆን ይችላል። ኢንድ ጎሉ ምንድነው ነው ለኔ ጋብቻ ማለት ሞት ለየሽ ጥምረት ነው ያሉት የህግ ባለሙያው አቶ አበበው አበበ መተጫጨት በሆይ ሆይታና በየአደባባዩ ከባህል ውጪ በሆነ መልኩ መፈጸሙ አይስማሙም። አንጀሊና ጁሊና ብራድ ፒት የሆነ ፊልም ላይ ስላደረጉት ወይንም የሆነ መዝናኛ ፕሮግራም ላይ አንድ ቻይናዊ ከአንዲት ቻይናዊ ጋር ኤርፖርት አስቆሞ ሆስተስ ነች ተብሎ ስላደረገ ለምን ይቀርብኛል ከሆነ እኛ እውነት ነው ማውራ እኛ ኢትዮጵያውያኖች ነን። ኢትዮጵያውያኖች ደግሞ የራሳቸው የሆነ የጋብቻ ስርዓት አላቸው። 80 ምናምን ብሔረሰቦች ነን አይደል? 80 ምናምን ብሔረሰቡም የራሱ የጋብቻ ስርዓት አለው። አንድ ኦልሞስት ብዙሃኑ ሙስሊም ብዙሃኑ ክርስቲያን ነው አይደል? ያሁኑ ብዙሃን የራሱ የጋብቻ ስርዓት አለው። ኒካ ማለት እኮ ተንበርክከ ዛሬ ላይ የምታደርገው ገባ አይደል? የዛሬ ምናምን ሺህ ዓመት ሲደረግ የነበረ ነው። ኒካ ማለት ቀለበት ነው። የቀለበት ስረ ስርዓትን ብትል አሁን ለምሳሌ ኮስት ለመቀነስ ነው ሊልህ ይችላል አንዳንዱ። የቀለበት ስነ ስርዓትን ኮስት ለመቀነስ የሰርግ ስነ ስርዓት ፕሮፖዝ እያደረግ እስከሆነ ድረስ ልጅቷ አክሰብት አላደረገችህም እኮ እሽቷን ሰጥታለች። ግን እሽቷ ዋጋ የሚይዘው ቤተሰብ ሽብጋ ሽማግሌ ልከህ ከሆነ አንድ እርምጃ ሄደህ ደግሞ እወቁልኝ አድርገህ ከሆነ ወይል መንገድ ላይ እኔ ሲኒማ ቤት ገብቶ የሚወጣ ሰው መሀል ላይ ወይ ስቴዲየም ሁሉ ሰው ገብቶ ሲወጣ እኔና እሷን የማያቀን ሰው እንዴት ኦልሞስት እወቁልኝ ሊሆን ይችላል? አሁን ብዙ ሰዎች እወቁልኝ ነው የወቁልኝ ከምጠራ ይላል፣ እንደን ደግሞ ቀለበት ከምታረግ ይላል፣ እንዘን ሰርግ ከምታረግ ዝም ብለህ መንገድ ላይ ካየ ምናምን ሚሊየን ሰው ያውቃል ይላል። ስለ አንተ ማንነት የማያውቅ ሰው ተንበርክከ ስታረግ ሲያይ ምንድን ነው? አንድ ሰውዬ አንዲትን ሴትዮ ተንበርክኮ መንገድ ላይ ከስቴዲየም ስንወጣ ሲያረግላት አየው ነው አይደለም ይባላል። አቶ አበቡ ሐሳባቸውን ሲያጠቃልሉ ተንበርክኮ የጋብቻ ጥያቄ ማቅረብ ባህላዊም ስነ ምግባራዊም አይደለም ይላሉ። አሁን ከዚህ ውጪ ተንበርክኬ ያረኩላት አንድ ልጅ ሽማግሌ ስልክ ቤተሰብ ሞቢል ያቺ ልጅ ምን ልትል ነው? ቀጥ ብላ ልትገባ ነው እኔ ጋር። ኤቲካሊ እኛ ኢትዮጵያውያንን ያንን ኤቲክስ ባልጠበቀ መልኩ ለእኔ 100% የግሎባላይዜሽን ንፋስ ነው ባይ ነኝ። ገባህርለ ለእኔ ተንበርክኮ የጋብቻ ጥያቄ ማቅረብ ባህላዊም አይደለም ስነ ምግባራዊም አይደለም
ምክንያታዊም አይደለም ባይነኝ እኔ። ውድ የመዝናኛ ዝግጅታችን ታዳሚዎች ለዛሬ ያዘጋጀነውን በዚሁ ፈጽመን ዝግጅቱን አጠናቅሬ ያቀረብኩላችሁ ዮሐንስ ገብረ እግዚአብሔር ነበርኩ። ቸርን ሰንብት።